መካከላችን ገና ድል ያደርጋል። ታላቅ የምስራች የ11ኛው ሰዓት ጥሪ በደሴ ከተማ ለምትገኙ በሙሉ ታላቅ የወንጌል ስርጭትና ኮንፈረንስ መዘጋጀቱን ስናበስራችሁ በደስታ ነው። ሐምሌ 29 ሐምሌ 30 እና ነሐሴ 1 የማይቀሩባቸው ቀናት ናቸው። ከተማችንን እናጸዳለን፣ ችግኝን ተክላለን፣ ለሕዝባችን የደም ልገሳና የመንገድ ላይ የወንጌል ስርጭት እናደርጋለን። ለምድራችንም እንጸለያለን፣ ለበሽተኞችም ይጸለያል። በእነዚህ ቀናት የሚያገለግሉን ፓስተር ዶክተር ሃምፍሪ አሊጋዝና ፓስተር የትናየት ኃይሌ ከአሜሪካ፣ ፓስተር ወንዲፍራው ተካ ከአዲስ አበባ ሲሆኑ ዘማሪዎች ዘማሪ ይስሐቅ፣ ዘማሪ ይትባረክ፣ ዘማሪ አንደበት ከአዲስ አበባ እንዲሁም ዘማሪ ፍሬወት ከአሜሪካ ናቸው ከካቦድ ባንድ ጋር። በተጨማሪም የግሬት ኮሚሽን ኢቫሱና ከአሜሪካ የሚመጡ አገልጋዮች ይሳተፉበታል። መናፈሻ በምትገኘው መካነ ኢየሱስ ቤተክርስቲያን በመገኘት በረከቱን ልትካፈሉ ሁላችሁም ተጋብዛችኋል። በተጨማሪም ነጋችን የተሰኘ ቲያትር ከአሜሪካና ከአዲስ አበባ በሚወጡ ተዋናዮች ይቀርባል። አዘጋጅ GMM TV ከደሴ መካነ ኢየሱስ ቤተክርስቲያንና ህብረቱን በማሳተፍ ኑ የእግዚአብሔርን ማዳን እዩ።